ነዳጅ አቅራቢ ድርጅቶች በየክልሉ የሚያቀርቡት የነዳጅ መጠን ፍትሐዊ ሊሆን እንደሚገባ ተገለጸ። ይህ የተገለጸው በሕዝብ እንደራሴዎች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ባዘጋጀውና የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በወጣው ረቂቅ አዋጅ ላይ በተደረገው የሕዝብ ውይይት ላይ ነው። አና አብደታ። በሕዝብ እንደራሴዎች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በወጣው ረቂቅ አዋጅ ላይ በዛሬው ዕለት ይፋዊ የሕዝብ ውይይት አካሂዷል። በዚህ ጊዜ ረቂቅ አዋጁ በአዲስ መልክ እንዲዘጋጅ የተደረገው በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ሕገወጥ ችግሮችን ለመቆጣጠር እንዲቻል መሆኑን ተነግሯል። ረቂቅ አዋጁን አስመልክቶ ማብራሪያ ከተሰጠ በኋላ ከክልል የመጡ የንግድ ቢሮ ኃላፊዎች እንዲሁም በዘርፉ የተሰማሩ ባለድርሻ አካላት ጥያቄ ያቀረቡ ሲሆን ከጥያቄዎቹ መካከል ፍትሐዊነትን የተመለከተው ጉዳይ ይገኝበታል። አጎራባች ላለ ክልል በተከታታይ የሚሄድ ቤንዚን እንዳለ ሆኖ ሌላው አካባቢ ደግሞ ለምሳሌ እኛ ጋር አይመጣም። 5 ወር፣ 4 ወር፣ 6 ወር፣ 2 ወር ሊቆይ ይችላል። እንደየነባራዊ ሁኔታው ማዲያዎች መኪና ከሌላቸው ጭምር መኪና የራሳቸው ካልሆነ በስተቀር በሌላ መኪና እናቀርብም ይባላል አቅራቢዎች አካባቢ። ይሄ ደግሞ ህብረተሰብ ውስጥ ጫጫታ ይፈጥራል። በአንድ ከተማ ላይ ካሉት 8 እና 6 ማዲያዎች 2 ብቻ ነው የሚሰራው ማለት ነው። ቀሪዎች ማዲያ ዝግ ናቸው። ስለዚህ ስንጠይቅ ካምፓኒ አንልክም ነው የሚሉት። ምክንያቱም የጸጥታ ችግር አለ፣ ቦቴ ይቃጠልብናል፣ የክልሉ መንግስት ዋስትና ይስጠን የሚል መልስ ነው የሚሰጠው ማለት ነው። ይሄንን አዋጅ ይሄን ጉዳይ እንዴት አድርገው ነው ሊመልስ የሚችለው? ይህን በተመለከተም የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ምላሽ ሰጥተውበታል። በተለይ ከኩባንያዎች ጋር ተያይዞ ፍትሐዊነት ችግር አለ የተባለው ጉዳይ ከተቻሉ የክልል ንግድ ቢሮ ኃላፊዎች ፍላጎት ያላቸው እናሳትፋለን። መጪ ሮብ ቢሾፍቱ ላይ ከሁሉም ኩባንያዎች ጋር በነዳጅ ኮታ አሰራር ላይ እንወያያለን። ሞኖፖሊ አለ ብሎ የሚያነሳ አለ፣ ሞኖፖሊ ብሎ አለመልቀቅ ደግሞ በድያለሁ የሚል አለ። ሁሉንም እኩል በአንድ መድረክ አሰባስበን እናወያያቸዋለን። በተለይ የነዳጅ ኮታ ላይ የምንጠቀማቸው ክራይቴሪያዎች እያወዛገቡን ሊሄዱ የሚገቡ ጉዳዮች አይደሉም። ዋናው ነገር የተፈጠረ ማደያ እንዴት አድርጎ ፈንክሽን ማድረግ አለበት፣ በተለይ ከመንግስት ፍላጎት በዲጂታል ግብይት ይሁን ከሚባለው እሳቤ አንጻር ብዙ ነገሮችን አይተን ምንፈታቸው ጉዳዮች ስለሆኑ ፍትሐዊነት አካባቢ ያሉት ጉዳዮች ማየት ጠቃሚ ነው የሚሆነው። በረቂቅ አዋጁ ጀማሪ የነዳጅ አከፋፋይ ድርጅቶች ወደ ስራ ለመግባት ሲፈልጉ 500 ሺህ ሊትር የሚይዝ ዴፖ እንዲሁም 5 ማደያዎችን 2ቱን ስራውን ሲጀምሩ 3ቱን ደግሞ በቀጣይ 2 ዓመታት ውስጥ መገንባት እንደሚገባቸው የተደነገገ ሲሆን፣ ይህ ግን ከውይይት ተሳታፊዎች ተቃውሞ ገጥሞታል። በዚህ 9-10 ዓመት ውስጥ ከነበሩት 8-9 ካምፓኒዎች አሁን 59 ደርሰዋል። 3ቱ በፍርድ ቤት ክርክር የመንግስት ገንዘብ አባክነው ከኛ ድርጅት ጋር የክርክር ሁኔታ ውስጥ ነው ያሉት። እነዚህ አዲስ የሚገቡ ካምፓኒዎች ምንድን ነው አላማቸው? ለምንድን ነው በዚህ ፍጥነት እያደገ የመጣው የሚለው ነገር ይጠና ተብሎ በምናጠናበት ጊዜ ዋናው ነገር ኮንትሮባንድ መስራታቸው እንደተጠበቀ ሆኖ ብድር መውሰጃ ነው። ኢንቨስትመንት ከሆነ የቻለ ለብቻው፣ ካልሆነ ተደራጅቶ በአክሲዮን ተደራጅቶ አቅም አጎልብቶ አገሪቷንም የነዳጅ ችግር በሚፈጥር ልክ ነው ወደ ሲስተም መግባት ያለበት እና ሊትሩ ቢያንስ 2 ሚሊዮን ሊትር በላይ መሆን አለበት። የማደያ ምንትኑም 20 መሆን አለበት። ይህም በተመለከተም መንግስት የነዳጅ ማደያዎችን ቁጥር የመጨመር ሀሳብ እንደሌለው በመግለጽ ምላሽ የሰጡት ሚኒስትሩ ካሳሁን ጎፌ አዋጁ አሁን ላይ ያሉትን የነዳጅ ግብይት ችግሮች መፍታት አላማ መሆኑን ተናግረዋል። የማደያዎችን ቁጥር ምንም እንኳን እንቀንሳለን ተብሎ በፖሊሲ ደረጃ ባይቀመጥም ኢንከሬጅ የሚደረግ አይነት ቢዝነስ ኤሪያ እንዳልሆነ ታሳቢ መውሰድ ያስፈልጋል ማለት ነው። የተፈጠረውን ቁጥር ኦልሬዲ በእጃችን ላይ ያሉ ኩባንያና ማደያዎችን እንዴት ሬጉሌት እናደርጋለን የሚል ስብራት የሚለይ ስብራት የሚጠግን አዋጅ ነው የአዋጅ መሆን ያለበት። ንግድን አንከለክልም፣ ንግድን እናሰፋዋለን። የንግድ ግብይት ሂደቱ እንዲሳለጥ እንፈልጋለን። ነገር ግን ቅድም እንደተባለ ኮንትሮባንድ ንግድና ብድር ማግኛ ተደርጎ የገባው ኩባንያ እናንተን ስርዓት እያያዘ ይቀጥላል ማለት ነው። ከዚህ በተጨማሪ በተለያዩ አካባቢዎች የነዳጅ ማደያዎች ካለ ስራ መቆማቸውን በማንሳት ጥያቄ የቀረበ ሲሆን ይህን በሚመለከት ባለስልጣን መስሪያ ቤቱ ምን አይነት ኃላፊነት እንደሚወስድ ተጠይቋል። የተሰሩ ማደያዎች አሉ፣ በጣም ቁጥራቸው የበዛ ነገር ግን ስራ ላይ የሌሉ ወይ ደግሞ ግንባታቸው ተቋርጦ ያሉ ማደያዎች አሉ። እነዛን ወደ ስራ ለማስገባት ወይም ደግሞ ባለቤትነቱ የኢትዮጵያ ኃላፊነት ወስዶ የሚወስድ አካል ያስፈልጋል። አሁን ለምሳሌ አበዓላ ላይ ከ5-4 በላይ ማደያዎች አሉ፣ ግን ስራ ላይ አይደሉም። መሬት ይወስዳሉ፣ ከባንክ ጋር ያስተሳስራሉ፣
ይሰራሉ ወይ ደግሞ በጅምር ይቆማሉ። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተሩ አሳራል አብዱላሂም አብዛኞቹ ከውል ጋር በተያዘ ስራ ያቆሙ መሆናቸውን ጥቅሰው መልሰዋል። ኩባንያ ያላቸው አግሪመንቶች ኦፍ ኮርስ በህግ የሚዳኝ ነው፣ ግን ያላቸው አግሪመንት የተለያየ በመሆኑ በተለይ አንዳንዶቹ አቢዩዝ ለመደረግም የሚጋለጡበት ስለሆነ ባለስልጣኑ ያንን ወደ መሃል አስገብቶ ለመዳኘት ሲሞክር አሁን ላይ ዳታው እንግዲህ ትንሽ የዘገየ ቢሆንም ግን ወደ 200 አካባቢ የሚሆኑ ማዳያዎች በፍርድ ቤት ክስ ማለት ነው የቆሙዋሉ። ሀገር ላይ ተገንብተው ቀድም የተከበረው ከአፋር ክልል ሲያነሳ የነበረው በተለያየ ምክንያት በፍርድ ቤት ክስ የቆሙዋሉ። አብዛኞቹ ከዚህ ከአግሪመንት ጋር ተያይዘው የሚነሱ ናቸው። ቋሚ ኮሚቴውን ባለድርሻ አካላት ያነሷቸው ሀሳቦች ጠቃሚ መሆናቸውን የገለጸ ሲሆን የቀረቡትን ሀሳቦች እንደ ግብዓት ወስዶ ረቂቁን እንደገና እንደሚመለከተውና ከስራ ኃላፊዎች ጋር ተወያይቶ እንደሚያዳብረው ተናግሯል።